ماريز من እየሰራሽ ነው? በስራው ላይ ጣልቃ መግባት አልነበረብሽም? የኔ ኃላፊነት መሆንሽን አትርሺ። ሮዚ ያመለጠሽ ነበር። ይሄ ኔና ያገባኝ። ተዛዙን ማክበር ነበረብሽ። ይሄንን ለማድረግ ስትሞክሪ ልትሞችና ስራው ልታበላሽ እንደምትችል አላሰብሽም ነበር? አንቶኒዮ ካሪኒ ነው የቪንሰንት አትክልተኛ። የሮዚ ስራ ነው። እንዴት አወቅሽ? የማንን ፊርማ የለበትም። ከ20 ደቂቃ በፊት አንድ አውሮፕላን ሄዷል። ግን ተሳፋሪው ማን እንደነበር አላወቅ ነው። ይሄን ነገር ጣልቃ ገብተን ማስቆም አንችልም። በጣም ዘግይተናል። ከኮሎምቢያ አየር ክልል ወጥተናል። ውሻ ከጻዟሪዎቹ ማናቸውም የቪንሰንት ወንድምም ጭምር ስለ ሮዚ አባቴ ምንም ነገር አይናገሩም። ባለም ተፈልክ ታዳኝ እንደደበቁ ካመኑ ኔታቸው ለበላሹ እንደሚችል ያውቁታል። ይሄ ደግሞ ግልጽ ነው። ለዲያ የግን ያሳወቁት ርምጃው የተዋጣለት እንደነበር ነው። ቪንሰንት ትሩብላ መጥቷል። ወንድምየውም ታስሯል። አዎ ብላንካ ብቻ እትዮ ብቻ ነው የቀረችው። ግን ጥርስ የሌለው አንበሳ ሆናለች። እና ሮዚ አባቴ ከናካቴው ዛ ከነበረች? ሮዚ ዛ ነበረች። በሁሉም ስፍራ ሻራውን አግኝተናል። ቪንሰንትን የገደለችው እሷ ትመስለኛለች። ካዝናው ተከፍቶ ባዶ ነበር። ያ ገንዘብ ለማምለጥ አስፈልጓት ይሆናል። የት ልትደበቅ እንደምትችል መታሰቡት ቦታ አለ? የዲያ የሰዎች አውሮፕላን እኮ ባንዳረፈ ለማወቅ ይችላል። ከዛም በረራውን ወደ አፍሪካ አቅጣጫ ዞሩ። ግን ከዛ በኋላ ጠፋባቸው። ለምን ወደ አፍሪካ? አፍሪካ ውስጥ ማፊያዎች ሲሸሸጉ የመጀመሪያው አይደለም። እንግዲህ ሮዚ ጠፍታለች። የኢንተርፖል ሰዎች ብቻ ሳይሆኑ የሚፈልጓት የእጽ ሻጮቹም ሊበቀሏት ይፈልጋሉ። ለዚህ ነው አፍሪካ ለሷ የተመቸ ቦታ ያልሆነው። ለጊዜው ለመቆየት ግን ይመቻታል። የት ለመሄድ? ወደ ሲሲሊ ለመመለስ። መልካም ተጠናቋል። እስቲ መናፍስትን መፈለግ እንቀጥል። ምንም አታስብ። ከዚህ በኋላ አንተ ችግር አይሆንም። ዶሞ ውስጥ የሚፈጠረው ችግር አንተ ጉዳይ አይደለም። ይሄ ምን ማለት ነው? ማለት ማሬዝ የዶሞ አዛዥ ስልጣኗን መልሳ ሙሉ በሙሉ ትረከባለች። የጸባይ ማረሚያው የጊዜ ገደብ አልቋል። ገባኝ። እና መቼ ነው የምዘዋወረው? ቡድን ውስጥ ትቆያለህ። ከመቤት ማሬዝ ጋር ትሰራለህ፣ ግን እንደ ምክትሏ ሆነ፣ ምክንያቱም የተሻለ ልምድ ስላላት። ይቅርታ፣ ምን ለማለት እንደፈለግ አልገባኝም። በጣም ጎበዝ ፖሊስ ነህ፣ እናም ታስፈልገናለህ። ማሬዝ የምትሰራው ስራ አንዳንዴ በአንድ ጎን ስለሚያመዝን ምርመራውን ሚዛናዊ ታደርገዋለህ። እየቀለድክ ነው? እንዲቆጣጠረኝ ትፈቅድለታለህ? በፖሊስ ዳይሬክተሩና በአስተዳደሩ የተወሰነ ውሳኔ ነው። አስቢበት ማሬዝ። ሮዚ ወደ ሲሲሊ ከተመለሰች በእርግጠኝነት ትሞታለች። ማንዜላዎች የእሷን ሰዎች በሙሉ ገድለው ጨርሰዋል። የእሷን መጨረሻ ተመሳሳይ ነው የሚሆኑት። ሮዚ ወደ ፓሌርሞ የምትመለስ ከሆነ ማንዜላዎች ናቸው መስጋት ያለባቸው። አታውቃትም። ብቻዋን ናት። የብዙ ሰው አይን አርፎባታል። ከኮሎምቢያዊው የሰረቀችው ትንሽ ገንዘብ ብቻ ነው ያላት። ግን በህይወት አለች፣ እናም መሬቱን ታውቀዋለች። መሬቱን ካወቀ 1000 ዘር ሊያፈራልህ እንደሚችል መጠራጠር የለብህም። አሪፍ ቀኔ ነው። ዶሞ ወደ ቀድሞ ማንነቱ ተመልሷል። በስተመጨረሻ አዎ፣ ምንም እንኳን አቶ ካልካቴራ ምክትል አዛዥ ሆኖ ቢቆይም። ለምን ሲባል? ማፊያዎችን ለማደናገር ነው አይደል? ሁላችሁም ወደ ቢሮዬ ነው።
سلام دون روجيرو. روزاليا يونه تانچينش انا هي هزانس لجينو اباكش جيبي فينسنت كطاليانو سدين بني مكنيات يتفهون جنزب ملسو لياغني سيلنا كن كذا بوالا نيا كذام تواددجو كما تفو نغر طبقو يتشاليوت يسطنيال بياسم نبر طورنت يليلبت موت مال سمابت كن سايقدمي قدمي مجدل نبربي ودا بيت تملسشال وانو هينو لزان ودانت يمطف دورو غيرو مكنياتوم لتردان يمتشلو انت بتشان لمن ناغر كبدنيال كن ليلا مانم يلنيم اباتش لني لك اند وندم نبر ايه بيتش نو يفلك شون يحل غزي ازي مقويت تشيالش كن بزو غزي يلنيم ازي موني مانزيلوچ ماوقاتچو ايقرن لزانونين كماطقاتاچو بيت مواغات يالبي مانزيلوچ كفوچ ناچو بدن بتاوقال عدل كسلاس عمتات بفيت ككامورا غاري راساچن النقد سنسرا نبر يبيتو ابوارانو هينن يميوسنو نابولي ينسو سو نبركوننام 20 عمتات بباغيوراليت اسري اسالفو اهون بباليرمو يتولركو نابولايو هون بنابولي يتولركو باليرمو يماوقو نغير يلم وندمي ناردو اباتي انت ودفيت لمقتل انديت مسرات اندالبو ليس لمتاوق بوبارو بلو انديميطرا يورالن نبر بوبارو ይሄንን ንስم ከሰማው በጣም ረጅም ጊዜ ሆነኝ ፖፓሩ ድራማው እዚህ ላይ መቋጨት ይኖርበታል ግን ስራህን አረሰው ማደል አዲስ ታሪክ መጻፍ ብቻ ነው ያለበት መነሻው ምንድነው ይሄ ነው ምንድናቸው دون روجيرو نسو الماسوچ ناتشو الماسوچ 2 مليون يورو ياوطالو روزاليا بتام يامرال دون روجيرو اهونو متاغل يمتشل كونه ارغطنيا ني اسكا متشرشو مقوقو منشلالن انا مانزيلاوچن اسكا ودياناو ناسو گداچوالن تاريخو نجمرو اسكي كولومبيا በኮሎምቢያ ያሉ ሰዎች ህይወታቸውን ሳስበው ይገርመኛል። አገሪቱ ባህር አላት እንዴ? ዶን ሮዛሪዮ? የዘንባባ ዛፍ። ዶን ሮዛሪዮ። ዶን ማንዜላ። ሮዚያ ባቴ ፖሊሶቹን አመለጠቻቸው ከኮሎምቢያኖቹ ጭምር። ግን ወደ ሲሲሊ የምትመለስ ከሆነ እኛ ማንዜላዎች በርግጠኝነት እናገኛታለን። ዶን ሮዛሪዮ አታስብ ውሻናት። መቼም አትመለስም። ሐሳብ ይዞኝ አይደለም ግን አይኖቻችንንና ጆሮቻችንን አንቀተን መከታተል አለብን ለሁሉም ተናገር እስቲ ወደዚህ ተመልሳ ከመጣች ለጠባሳው ያደረግንለትን እንክብካቤ እናድርግላታለን ጠባሳው ተሰውሮ ነበር ቢሆንም ተመልሶ መጣ ግን በጣም የሚያሳዝነው ነገር ምን መሰላችሁ ፖሊሶች የሰመጠው መርከብ አግኝተውታል ፖሊሶቹ ገደልዩ አንተ ፈሬ በላ እንደገና መደገም የለበትም በፍጹም ክላውዲያ ማሪ ዞር ስራው ተመልሳለች እና ደግሞ በቀላሉ እንደምትጠራጠር አትርሳ ደብቷል እና ይሄ ዝቃጭ ንግድ እየተነቀበት ነው ሌላ አቀዳለን ምን ማድረግ ነው ያለብን እንዴት ነው መንቀሳቀስ ያለብን በጥላ ውስጥ بطلا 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 بطلا
ጥላ ውስጥ ሰላም ነው? ካፒቴን እየሰመጠ መርከቤቱ ጋር ከደሴቱ በስተሰሜን በኩል የኢንዱስትሪ ተረፈ ምርት ናቸው። በጣም መርዛማ መሆናቸው መናገር ይችላል። በፍጥነት ምርመራ እንዲያደርጉበት ነገራቸው። ይቅርታ ካፒቴን፣ የመርከቧ ጥልቀት ምን ያህል ነው? 18 ሜትር። መረጃውን በደንብ ሰብስበሻል። ስለዚህ ሌላኛው ክፍል መቼ ሊገኝ እንደሚችል ማወቅ እንችላለን? ያለ ማድረግ ተጨማሪ ብዙ ጊዜ ያስፈልጋቸዋል አይደል? ትክክል። ይሄ አደገኛ ዝቃጭ ንግድ ለብዙ ሰዎች አጓጊ እንደሆነ ይታወቃል። ግን በጣም የሚገርመው ነገር የሚወስዱት አደገኛ ዝቃጭ ከሰሜን መጣ ነው። ግን እዚህ ነው የተገኘው። ይራሳቸው ግዛት ውስጥ እነዚህ ሰዎች ለገንዘብ ሲሉ ምንም ነገር ከማድረግ ወደ ኋላ አይመለሱ። አንዱ ዳኛ በኮሞር አለቃና ባንዱ ነጋዴ ሆነ ስብሰባ አድርገው እንደነበር ሲናገር ነበር። በካርሴት አካባቢ ብዛት ያለው አደገኛ ዝቃጭ ለመቅበር ስምምነት እያደረጉ ነበር። ከዛም አንዱ የነጋዴው ሰው ይሄ መንገድ የውሃ ምንጮች እንደሚበክል ተናገረ። ከዛም አለቃው ምን አለመሰላችሁ? እሱ አያገባንም፣ እኛ የታሸገ ውሃ ነው የምንጠጣው አለ። እነዚህ ጨምላቆች ለማንኛውም መርከቡ በእርግጠኝነት ኒው ስታር የተባለው ነው። መርከቡ ላይ ምንም ስም አልነበረውም፣ ግን ከሁለት ወር በፊት የሚያጠራጥር አሰማመጥ ስላጋጠመው መርከብ መረጃ አግኝቻለሁ። እንዴት ልታገኘው ቻልክ? መረጃውን ያገኘሁት ስለ ኒው ስታር ኢንሹራንስ በተመለከተ ያሉትን የህጋዊ ሰነዶች ውስጥ ነበር። መርከቡ የድሮ ዕቃ ለማመላለስ የሚጠቀሙበት አይነት ነበር። የመርከቡ ባለቤት ማን ነው? ከላስ ፔዛ የመጣ የመርከብ ባለቤት ነው፣ ጂያንሉካ ኮስሜሊ። እሺ ታዲያ አሁን ሄደን ሰውየው እናውራ። ኮስሜሊ? አዎ፣ ወደ ጣቢያ እንዲመጣ መጥሪያውን አዘጋጃለሁ። ወደድከ? ማን አንተ? መልአክ? ስሙ ማን ነው? ህፃኑ እስካሁን አልተጠመቀም፣ ግን ሊዮናርዶ ልለው አስቤያለሁ። ሊዮናርዶ? ደስ አለ ሊዮናርዶ። ቆንጆ ሊዮናርዶ። ክፍሉን ወድጀዋለሁ። ደስ ብሎኝ በጣም አመሰግናለሁ። ያን ያህል መጨነቅ እኮ አልነበረብሽም። አረ ምን ችግር አለው? እዚህ ምን ቆየው ለተወሰነ ጊዜ ነው። ልክ ብለሻል። ልጅን ገጠር ውስጥ ማሳደግ ጥሩ አይደለም፣ ያውም ዝንቦች የበዙበት። ቢዝነስ ለመስራት ሀሳብ እንዳለሽ አባቴ ነግሮኛል። ስለምንም ነገር ማወቅ አልፈልግም። እውነት ነው። የማውቀው አባቴ ጥሩ ነገር እንደሚሰራ ብቻ ነው። ለእኔ ይህንን ህፃን ስንከባከበው የማገኘው ደስታ መግለጽ ከምችለው በላይ ነው። የራሴ ልጆች ለመውለድ ጊዜ አልነበረኝም። ዶሮ ጌሩ ስለ ባለቤትሽ አጫውቶኛል። በጣም አዝኛለሁ። በጣም መጥፎ በሽታ ነጠቀኝ።
ودو كارمينن كاسر عمت بفيت يغارات جن تاريكنو مكنياتون بهمم هونا بتييت لمواجو جهولين دانب بانو يا باتيو التاريك كنيا غاتة مساسينو اني نان چاندنن جنني عند باتني قرن انتي دمو لجالش اباتش انت انكباكابي يسوين الترسوشي مدري اللاتن اتو كوسميلي بيطعم قلال نقر كونه هونو ايه هولو من مسألة يا جنيا نو مرجا اندامي ملكة توك هونا كقلق انجنا توبتة جماري مركبو عرق انيا زكاتي زونا برا مركبو يا باهرو تلك سفرا لينو اندي سمت مدرق نبربت جنس تتفتره يم مركبو كعلتو چو مهال بزن تلك ابري لو كبابي لكم چلوال ازيقا كافي مني دسي في لكت يهونا سو يني مركبو ست عرق انيا زكاج كاس قمت اسون فلقوت يم مركبو نازاج تأيكوت بلاس بيزا ودبك امي چونو تنسرات نيوش تأيكواتشو عدم تنگ اندهت مسرات اندال لبن نتنگرن عال تأيكنا لاتا تأيكو بچا ملس اشي قن بزيوني تاوستو بت عمي تبود دوت نيني سلزي تفلقون تبر لما درق بت عم كفيا لفلاقو تالين اوه مالكام بت عم فلاقو تكال تاريا لمن قلت عطار ارقوم نيو ستار كلاس بيزا ودبور مروكو بحر دارت شالا مهير زكي جتون چارسو من نساتنا بربت تاريا اندينو يفي من طرف اكا بيل جنجي چالو زي پالير منو كمن قدو كمي اسفلقو بلا اوتو مركبو قدات اقات موت نبر وهاق بابت موتروم كتكو موچونو تبلاشة انا مركبو لهم قدات اركب دو نبر سلزي سرات اليوچو دس سيلي طرف اسقف توامتوت قدات درسو بكا نبرا الى من ليوني جلال ايواشن يهنن ساو تاقال داماتو ناج سالي داين انا بيرو يستعلو تنسان دو جام تعلن فتن فتن هاي اي چولوكم مان نوسو يا ما في علقانو عدقين يازد قاتو تينا قر نبر اما بيت اني تاماي سراتن يانين يفن يوچنو مي ما في عصبو چالو من ادرگونو متردروت لما تاوار يالون في اللاغو تاساي توچوال اتو انتونو چي كا اتو كوس ميلي گار من نگاگر چلالو اش ملکام لتو سنو تياكيو چن بچان من دلو ورقة تاسفل لغينيال لما استوشانت النزي اسفل لغينيال اتو كوسميلي بانجنرينج ديگري اللين دي او انجنرينج ديگري اللين لما دن ياسم لين متافتو ابراچو سرتاچو نبر اندي ይበቀላቱ አንቶኒች ይሄ ተቀባይነት አይኖርም ኮስሜሊ የዩኒቨርሲቲ ዲግሪ አለ ወይስ የለው ይሄንን ብቻ ነገርኝ ምን ማለት ነው ዲግሪን ያገኘው ፒሳ ውስጥ ነው አይ እኔ ያገኘው ቱሪን ውስጥ ነው እውነት እውነት ይሁን ሸት አላውቅም ግን ለምን እንደሚዋሽ ሊገባኝ አልቻለም ከዩኒቨርሲቲ ዲግሪ ማግኘት ወንጀል አይደለም ፈቃድ ከሆነ እስኪ አንድ ጥያቄ ልጠይቀ ያገር ውስጥ ገቢዎችን አጭበርብረት አቃለ በጭራሽ አላውቅም ውሸት በ1991 ዳር ላይ ቀረጥ ለማጭበርበር ስትል ተይዛል ብዙ አይደለም አይደል ግን ወንጀል ነበር ለምን ነው በቀለበትም ተጫውተው? ይቅርታ ምንም እየጠየቅኩ አልገባኝም። አስቀድመ ራሱ መቤት ማሪዝ ሮዛሪዮ ማንዜላን ታቆ እንደሆነ ጠይቃ ነበር። ግን ሁሌ የሚከብድ ነገር ስትጠይቅ ቀለበት ጋር ጫውታ ተጀመረ። ይችላል። እንግዲህ በጣም ቀላል ነበር። መርከቡ ስለተገኘው ሪሳስ ምን ልትነግረኝ ትችላለህ? ማንዜላዎችን አላውቃቸውም። እሺ እኔ ነግራለሁ። ሌላ የተገኘ አደገኛ ዘቃጭ ነበር። ግን የሆነ ነገር ነገርኝ እስኪ። ማንዜላን ማታቆ ከሆነ እንዴት መርከቡ ውስጥ ሊገባቻለ? እስኪ አብራርተ በደንብ ንገረኝ። ይሄ እኮ ፈጽሞ ሊሆን የሚችል ነገር አይደለም። የማን እንደሆነ አላውቅም ቀለበቱ ላይ ጥንቃቄ አድርግ ይሄ ጫውታ የተማዘዘ ነው እንግዲህ ኮስሜሊ ሟሸት አለመቻሉ የኔ ጥፋት አይደለም ተበቃው አላውቅም አልኩኮ እኔ በፍጹም ምንም ነገር አላውቅም ተረዱኝ እንጂ ማንዜላዎች አንተ መርከብ ለመጠቀም ምን ያልከፈሉ ጥሩ ሰው ነኝ ታማኝ ነጋዴ ነኝ ኒውስታር የግብርና መሳሪያዎች ወደ ሞሮኮ እየወሰደ ነበር ማን እንዲሰምጥ እንዳደረገው ምንም የማውቀው ነገር የለኝም እንዲሰምጥ እስካሁን ስለነበረበት ጉዳት ነበር ያወራው አየህ አሁን ካለቃ ማሪስ ሐሳብ ጋር እየተስማማ ነው ምን እንግዲህ ሊሆን ይችላል ግን መርከቡ ላይ ምን እንደተደረገ አላውቅም አየህ አሁን ካለቃ ማሪስ ሐሳብ ጋር እየተስማማ ነው ምን እንግዲህ ሊሆን ይችላል ግን መርከቡ ላይ ምን እንደተደረገ አላውቅም እኔም አላውቅም
ግን እርግጠኛ የሆንኩት ነገር ማንዜላዎቹ ሳይስማሙበት እዛ መርከብ ላይ ሊገባ አይችልም። ነግሬ ነበርኩ መዋሸት ራሱ አትችልም። አይደለም እናንተ ናችሁ ስራችሁን መስራትም አትችሉት። ምክንያቱም የፓሌርሞን ወደብ ማየት የነበረባችሁ እናንተ ናችሁ እኔ አይደለሁም። ይቅርታ ኒውስታር ከፓሌርሞ ወደብ ጋር ምንም ያገናኘው ነገር አለ? ኒውስታር ፓሌርሞ ቆሞ ነበር ይያልከኝ ነው እንዴ? ይበቃል ከዚህ በኋላ የሚናገረው ነገር የለም። ኒውስታር ጣሊያን ካለው ክላስፔዛ ወደብ ተነስተው ወደ ካዛብላንካ ሞሮኮ መሄድ የነበረበት ሲሆን በጉዳት ምክንያት በፌሚን ጠረፍ አካባቢ ሰምጦ ተገኝቷል። ሰነዶቹ ይሄን ነው የሚሉት። የፓሌርሞ ወደብ እዚህ ውስጥ ምንም አልተጠቀሰም። እንዴት ሊሆን ይችላል? እሺ በቂ መስለኛል። ኮስሜዲ ለማስር በቂ መረጃ ይዘናል። ምክንያቱም ይሄንን ወንጀል ደግሞ የመስራት አቅማም ያስላለውና ማስረጃዎች እንደበቆ ስላስቀመጠ ይሄኛው ፖርታና ይባላል። ይሄኛው ሳልቪኖ ነው። እነዚህ ደግሞ የነሱ ሰዎች ናቸው። እንዴት ናችሁ? ተቀመጡ። ሮዚ ልክ እንደ ልጄ ናት። እናም ይሄንን ሽማግሌ ንግዱን ተመልሶ እንዲጀምር አሳምነዋለች። ግን ይሄን ንግድ መጀመር ማለት ጠላት ማፍራት ማለት ነው። ለዛም ነው ለማንኛውም ነገር ጥበቃ ማመቻቸት ጠቃሚ ሆነው። ይቅርታ ደግሞ ሪገሮ፣ ግን ሮዚ አባቴን መጠበቅ ማለት ስራ ሳይሆን ራስ እንደማጥፋት ነው። እናም ማደጋ ያላችሁ ስራዎች ጥሩ ብር ያስገኛሉ። አሁንም ሰጣችሁ ቅድመ ክፍያ ብቻ ነው። ዶን ሩጌሮ ጥሩ ሰዎች እንደሆናችሁ ነግሮኛልና ማምነዋለሁ። ግን በደንብ ስለመከፍላችሁ ብቻ አይደለም። ምን ማለትሽ ነው? የስቲዳሪ አባላት ስለሆናችሁ አምናችኋለሁ። ማንዜላዎችን ተፋልመው ከተሸነፉ ቤተሰቦች መካከል እናንተ የተቀራችሁት ናችሁ። አባቶቻችሁ ክብር የሚለው ቃል ትርጉም በነበረ ሰዓት ለክብር ነበር የኖሩት። ያኔ ጋራቾች፣ አባቴዎች፣ ሳልቪኒዎች፣ ፓርቴኒዎች የኩሳኖስትራ ምርጥ የነበሩበት ጊዜ ነበር። በማንዜላዎች ሁላችንም የተወሰደብን ነገር አለ። በቤተሰቦቻችን አንድ ጠቃሚ የሚያመሳስለን ነገር አለ፣ ሀዘናችን። ትክክል ነሽ፣ ግን ያለፈ ነገር ነው። ጦርነቱ አልቋል። አሁን ሮዛሪዮ ማንዜላ ሊስቲዳሪ ክብሩ ጨምሯል። አይደለም የሚያከብራችሁ እያስመሰለ ነው። ማንዜላዎች ክብር ምን እንደሆነ እንኳን አያውቁም። እናም ሮዛሪዮ ደግሞ ከአባቱ በምንም አይለይም። ትንሽ ብል ነው እንጂ ብዙም ሳይሆን በትንሹ እንድትተርፍ ያደርግሃል። አንዳንድ ስምምነቶችን፣ ትንንሽ ዝርፊያዎችን ብዙ አይደለም አይደል? ልክ ውሾች እንደሆናቸው አድርጎ ትርፍራፊዎቹን ይሰጧቸዋል። ከእነሱ የተረፈውን ይሰጧቸዋል። እናንተም በዚህ ተደሰታችሁ። እንደስ አደል የሆነ? ይህንን ነው የምትፈልጉት? እኔ ተስማምቻለሁ። እኔም ተስማምቻለሁ። መጥፎ ኑሮ ከመኖር መሞት ይሻለኛል። ኧረ ሲገርም ካልካቲራ ጭንቅላቱ ጭንቅላት መሰለ። ኮስሚሊን እንኳን ፈዘዘው በመጨረሻም ሁሉን ነገር እንዲናገር አደረገው። ለምን እንደሆነ ታውቃል? ምክንያቱም ጭንቅላቱ ስለሚጠቀምበት ነው። እንዳንተ ኃይላይቀ ነው። እንዴ ባለፈው አመት የገደልከው ማፊያ ማስተውሻ ነው አይደል? ቆይ ማን ነበር ስሙ? ቶቶ ፕላታኒያ። ምን እያደረክ ነው? ተው፣ ከሞት በፊት የሚደረጉ አደራዎች ከባዶች ናቸው። ፒተር አንጀሊ መጀመሪያ ነቃብን። ሰውየው እኮ ማፊያ ነበር። ግን የልጅ አባት ነበር። ማስታወሻውን ወደ ልጁ እንደምወስድ ልቃል ገብቼለን ነበር። ወደ እኔ ነው። ለምን አልወሰድኩም ታዲያ?
ከዛ ምን ልላት ነው? ሰላም ኒና፣ አባትሽ የማፊያ አባል ነበርና እኔ ገደልኩት። ይሄ ደሞ ላንቺ ነው። ስማ፣ ስለዛ ታሪክ ርሳ፣ ማስታወሻውን ጣለው። እንግዲህ ግልጽ ሆነ ይመስላል አይደል? ለጉሳዎቹ አደገኛ ዝቃጭ ልክ እንደ አዲስ ሆኗል። መጀመሪያ ለድራጌታ፣ ከዛም ለካሞሮች፣ አሁን ደሞ ለማፊያዎች። ሁሉም ድርሻውን ለመውሰድ እየሞከረ ነው። እኛም ደግሞ እንዲደናቀፉ እናደርጋቸዋለን። ቢያንስ ማንዜላዎችን። በእርግጥ የፓሌርሞ ደብ ላይ ያገኙት ሰው አላቸው። የኒው ስታርን ጭነት እዛ ከጫኑት ማለት ነው። አዎ። እናም የኮስሜሊን ዛዜ የነበሩትን ሁሉንም ጥርጣሬዎች አባሯል። አሪፍ ምርመራ ነው። እንኳን ደስ አለህ። ልዩ ብቃቴ ነው። አዎ። ፓሌርሞ ደብ ውስጥ ያሉትን ጭነት የሚያወርዱና የሚጭኑ ድርጅቶች ስንፈልጋለሁ። ይሄ ነገር አሁኑኑ ማጣራት አለብን። እሺ፣ በተቻላችሁ ፍጥነት ውጤት እንደምታገኙ እርግጠኛ ሁኑ። እናም አሳውቁን። ሰላም ሁኑ። ሰላም አለቃ። አለቃ፣ ለሁለት ሰዓታት ለግል ጉዳይ ዘግይቼ መምጣት አለብኝ። ፈቃድሽ ከሆነ ሂድ። አመሰግናለሁ። እንደምታየው ነጭ ሰሌዳ ጠቃሚ ነው። የመናፍስትን ስም ብቻ ለመጻፍ ደግሞ አይደለም። ሮዚ አባቴ መንፈስ አይደለችም። ቪቶ ፓርታኖቫን ፈልገን ነበር። ማን ላከ? ሩጌሮ ሰላምታ ልኳል። ቪቶ፣ ሮዚ አባቴ ማን ናት? አላውቅም። ሲሲሊ ውስጥ ከፍተኛ ሚና ነበራት። ከዛም የግድ ማምለጥ ነበረባት። ሮዚ አባቴ ማን ናት? አላውቅም። ሲሲሊ ውስጥ ከፍተኛ ሚና ነበራት። ከዛም የግድ ማምለጥ ነበረባት። ለምን አባህ ነበር ያናገርካት? ሚዞ፣ ምን ነበር እንድታስብበት የነገርኩ? ወንድማማቾች እስከሆንን ድረስ እጃችን ላይ ሽጉጥ መጥፋት የለበትም። ጎበዝ፣ በደንብ ነቃ እያልክ ነው። በሊድ ነገ ላንተ አጠብ። ዶሮ ጌሮ ሰላምታ ልኮልሃል። የፑፓሮ ጓደኞች ለእኛም ጓደኞች ናቸው። እናም ከጓደኞቻችን ጋር መግባባት አያቅተንም። ገላዬን እጄ ብታጠብ ቅር ይልሻል? እና ምስ ነው ከነዛ ውሾች የሚጠብቀን? እናንተስ ማን ነው የሚጠብቃችሁ? ይሄ ሮዚ፣ ሮዛሊያ፣ ሮዚታ፣ ሮዛሊያ። ሮዛሊያ ቁጭ በይ። ልታማክሪኝ ያሰብሽው ቢዝነስ እንዳላውቃለሁ። ወደ ሲሲሊ መሄጃ ትኬት ነው። ሽርሽር ልሄድ ነው። አይ፣ አንተ ሽርሽር ይዤ አልሄድም። እንዲያውም ለአንተ ቤት ልሰጥ እፈልጋለሁ። ያው የሌለ ስለመሰለኝ ነው። ግን ትልቅ ቤት፣ አንድ ትልቅ ደሴት የሚያክል ቤት። ግን መጀመሪያ ልንቆጣጠረው ይገባል። አንድ ነገር ንገሪኝ። እንደ ጋሪባልዲ ታሪክ ልናረገው ነው? ያን ሁሉ ሰውተን አንፈልግም ብለን ልንወጣ? እዚህ የመጣሁት አንተ ላዝናናህ አይደለም።
ለምንድን ነው ባክብሮት የምታወሪ? ምክንያቱም ሰዎችን ባክብሮት ማናገር የለመድኩት ባህሪዬ ስለሆነ ነው። አንተ ልታደርግ ያልቻልከው እዚህ የመጣሽ ወጥ ደምቦች ይችላል ታስተምረኝ? ናኒት ሚዞ ከልጅቷ ጋር አብረህ ሂድ። ምናልባት ቦታ ልጠፋባት ይችላል። እዚህ ጋር ሁለት ጥበቃዎች አልነበሩም እንዴ? ይቅርታ ግዝን ገባ ሁለት ወንዶች እዚህ ጋር ነበሩ እና የናፓሊ ቡድን ቆብ ያደረገ ልጅ ነበር። እቴ ማን ነው? ክሩዞ ወደ አንዱ ባር ሄዶ ይሆናል። እዛ ያለው አንድ የቪዲዮ ጨዋታ አስክሮታል። ዘከባሉ ሰዎች ሁሉም ነገር ሰላም ነው? እንዚ ሁሉንም ሰዎች በዛ እንዲወጡ አድርግ። ክሩዞን ፈልጉትና ወደ ተለመደው ቦታ ወሰዱት። ሮዛሊያ ነከኔ ጋር እነዚህ ጥንብ ካሰለሲዎች በሁለት ወር ውስጥ በሶስተኛ ጊዜ ነው ጥቃት ያደርሱብን። አንቺ ባትኖሪ ኖሮ ወንድሜ ሞቶ ነበር። ቦታውን ለቆ የሚሄድ ጠባቂ ሁለት ያው ለጥሮ አይደለም። እና ደግሞ አንድ ወጣት ልጅ የተለኮሰ ሲጋራ ሲጥር ማጨስ ለማቆም ወስኖ ነው ወይም ደግሞ ለሆነ ሰው ምልክት መስጠቱ ነው። ይሄን ሁሉ ከየት ነው የተማርሽ? ከየት ነው የተማርሽው? ተጠንቀቅ። እንዳንተ ቢሆንም ማኖሮ ሁሉም ሰው ሞቶ ነበር። ይቅርታ። አፉ ሞቶ ይቅርታ ይላል እንዴ? ቆይ ለምንድን ነው እዚህ ድረስ የመጣነው? ለምን እንደሆነ ማወቅ ትፈልጋለሽ? አዎ። ይሄ ሁሉ ወዴት ነው የሚያመራው? ወደ ቆሻሻ አይደለም እንዴ? ካሰለሲዎች እኔ እንድትከስ ስንት ነው የከፈለው? 30 ዩሮ። 30 ዩሮ? እንደዛ ነበር እንዴ? ተካዲ። አ? ተካዲ ውሻ። ቱ። ይሄን ቆሻሻ አስወግደው። አስቀምጣ። ባየሹ ነገር ተደናገጥሽ? ያን ያህል አይደለም። እንደዛ መሆን አለበት። ገና ብዙ ማየትሽ አይቀርም። እንድትተባበርሽ ትፈልጊያለሽ? እንዳይቀድሽ? በየትኛው? አንቺ የሆነውን ማስመሰል ትፈልጊያለሽ። እናም ትክክል ነሽ፣ ገባኛል። ግን እኛም የራሳችን የሆነውን ማስመሰል እንፈልጋለን። ምን? ይሄ አደገኛ ዝቃጭ የእኛ ንግድ ነው፣ ወርቃችን ነው። ካሰለሲዎች ጦርነቱን ጀመሩ፣ እናም ገበያውን ተቆጣጠሩት። ግን ፓሌርሞ ውስጥ እንችላለን። ደንበኞቻችን ይዘን ወደዛ እንሄዳለን። ግን እኮ ይሄ የማንዜላዎች ስራ ነው ቪቶ። እናም አንቺ የማንዜላዎችን ስራ ማበላሸት ትፈልጊያለሽ አይደል? እንዴት እንደሚሰሩ እናውቃለን። የት እንደምንመታቸውም እናውቃለን። ፓሌርሞ የምንደርስ አይመስለኝም ነበር። ግን ከአንቺ ጋር እንችላለን፣ አብረን መስራት እንችላለን። እንግዲህ ይህ ውል መሆኑ ነው። እሺ እንሂድ። ደስ የሚል ዳሌም አላት። እንሂድ። ደስ የሚል ዳሌም አላት። እንሂድ። አቤት። ሰላም፣ እንደምን አደርሽ? ኒና ኒና ማን ነው እሱ? ማየ እሱ ነው። ያለኔ ፍቃድ ይህንን በር እንዳትከፍቺ ስንት ጊዜ ነው የነገርኩሽ? ይቅርታ ማየ። በይ ቶሎ ግቢ።
بفطنت እሺ ይቅርታ ቆይቼ ስለመጣሁ አንቺ ጁሊያ ፕላታ ነሽ? እህ ይሄን ለሰጥሽ ነው የመጣሁት ምንድነው? ማስተርሻ ነው የፕላታኒያ ነበር የቶቶ የባለቤትሽ ነበር ማና አንተ ስሜ ሳንዶሪ ይባላል ቶቶ የሆነ ነገር ከሆነ ይሄን ላንጂ እንደምሰጥ ቃል ገብቼለት ነበር ማስተውሻው ነው ለልጁ ስጥልኝ ብሎ ይነበር ስማ ቶቶን ይዘውት ሄዱት ጓደኞቹ ምን እንደሚሰሩ አውቃለሁ አይ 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 ቆይ አንዴ ተሰስተሻል እኔ እንደነሱ አይ ስለማንነት ምንም አያገባኝ እኔ የማውቀው ጓደኞቹ ከልጅና ከወርደት ጋር እንዳስቀሩኝ ነው ደሞ ለሱ ማለቅስበት እንባ እንኳን አልቀረኝም ይቅርታ አድርግልኝ አባቷ ምን እንደነበረ ልጅ ማውቀ የለባት አማማቱንም ጭምር ልክ ነሽ አው በሚገባል ክነሽ ይቅርታ እኔ ልሂድ በቃ መሄዴ ነው ጥሩ አንድ አዳምጪ አንድ ጊዜ ብቻ እኔ ስልክ ቁጥሬ ነው ሳንድሮ ነኝ ሐሳብሽን ከቀየርሽ የሆነ ነገር ማለትም ጠይቅም ከፈለክሽ ደውይልኝ ግድ አይሰጠኝ ስሚኝ እንደሱ አይደለም ለቶቴ የገባሁልትን ቃል መጠበቅ ስላለብኝ ብቻ ነው እባክሽ ተቀበይኝ ዛሬ ከስንት ሰዓት ነው የምትሰራ ወዴ መረጋጋት አለብሽ እንደምታውቂው ጥሩ ሰው ነኝ መታየት አለብኝ እና ቤት ማሬዝ ሰላም አየሽ የሞተር ሊቅ ለሆን ነው የሴት ጓደኛህ ናት አዎ ቬሮኒካ ትባላለች አንቺን በጣም ታደቅሻለች ከስራ እንደወጣው ስራ እንዳገኝ እንደረዳሽን ታውቃለች ስማ ስቲፋኖ መረጃ ቀበይ በነበርክ ሰዓት በደንብ አግዘኛል አለቃ ከሁሉም ነገር ውጪ እንደሆንክ ታውቂያለሽ ትክክል ግን የሰላ ጆሮና እንዳለ በሚገባው ቃልው እናም አሁን መገናኘት ከሌለብ ጓደኞች ጋር እንደምትገናኝ ጠንቅቄ አውቃለሁ ያሉኝ ጓደኞች እነሱ ብቻ ናቸው እሺ መልካም የመጣሁት አንተን ለመቅጣት አይደለም ግን የተወሰኑ መረጃዎችን እፈልጋለሁ እጾች አሁን እኮ አልጠቀምም እናም አሻሻጭ አይደለም ከዚህ ባሰ እንድትነግረኝ የምፈልገው ሌላ ጥያቄ አለኝ ስለ ጠባሳው ሰምተሃል አዎ ያ ሳምራሽ ድርጅት እንዲጠብቅ ነው ያልኩት መርከብ ሙሉ አደገኛ ዝቃጭንም ጨምሮ ምን ባክሽ ሁላችንንም መመረዝ ነው የፈለጉት በትክክል ያንተን ገዛ የፈለኩትም ለዛ ነው አደገኛ ዝቃጩ ከየት እንደመጣ ለማወቅ እየሞከርኩ ነው እናም ከማንዚላሽ ጋር ተስማምተው ማንዝቃጩን እንደሚልክላቸው ስቴፋኑ ስማ የመረኝ ነው ይሄ የመጨረሻው ለታ ነው የምጠይቀ ከዚህ በኋላ ወደዚህ ከመጣ ሞተሪ ለማስተራት ብቻ ይሆናል ስለ በርጋዶን ወንድማማቾች ጣቢያ ወሬ አለ ወደ ቡላይ ሁሉ ያስቀያሚ ሽታ እንዳለ ነው ያለው የምን ሽታ የዝቃ ሽታ አንዳንዴ ይሻላል አንዳንዴ ደግሞ ይብስበታል በተለይ ማታ ማታ ማንም በሌለበት ሳንታ ማሪያ ከዚህ በኋላ ምንድን ነው የምናደርገው ወደ ስራ ልንመለስ ወይስ ጨፈራ ልንወጣ አያይ እኔማ መሄዴ ነው ወደ ስራ ልንመለስ አመሰግናለሁ ሳንታ ማሪያ በእውነት አመሰግናለሁ ለሴት ጓደኛዬ ሰላምታሽን እናደርሳለን ለማሪስ